ብቻችሁን አትሳፈጡ ወንደ ላጤ ቤት ብቻሽን ኪንኪን ያርሻትጂ ሰብሰብ ብላችሁ በኮሚቴ ሄዱ እሚሻለው እንደሱ ከሄዳችሁ ምን ያትሄዱ ነው ምክሬ ከሄድሽም በግር ብለሽ ጂ ኮሚቴ ሆነሽ እንጂ ብቻሽን ብቻሽን ስንት ጊዜ ድረስ ተከፈተ ነገር ለብሰሽ ቀሚስ ለብሰሽ ደምስብ ጸይሙን የሚያምረው ግሪሽን ሎሽን ተቀብተሽ አንተ የጠፍተ ነው ገምናም ብለሽ ገብተሽ አንቺ እኮ ለራስሽ ቁርጓድ ቆፋሪ ነሽ የራስሽን ጉርጓር ነው የምትመሽው እንደዚህ አታርጉ ብቻችሁን አትሁኑ ካገባችሁ ሰው ጋር ብቻ ነው ወብረት የምትሆኑ ካላገባችሁ ሰው ጋር ብቻችሁን አትሁኑ ስለ እግዚአብሔር ልለምናችሁ ለምን ማንንም ሰው ተርፎ ስለማያውቅ ነገም አታገቧቸውን እህቶቻችሁን አትንኩ የዘራችሁትን ዘር ታጭዳላችሁ ብታገቧቸው እንኳን ካገባችሁ ኋላተኝ አትንኩ አላችሁ ከዚህ ውጪ ሌላ ትምርት የለም አሁን ይሄ ነው መነሳት ያለበት ይሄ ነው አንዱ ፍራንክ ነው ሀገር ያጠፋ ያለው ትውልድ ያጠፋ ያለው ተማሪ ያጠፋ ያለው ዜጋ ያጠፋ ያለው ምድሪቱን ያጠፋ ያለው በቁማችን እየቀበረን ያለው ይሄ ነው ሰው እንደ እንስሳ አይሆንበት ሰራተኛና ሚስት ማይለይበት እህትና ሚስት ማይለይበት እንግዳና ምናም ማይለይበት ሁሉም ላይ ለስፈር የሚል ጭንቅላቱ ያበደ እንደ አምኖን የመነመነ መንፈሳዊ ህይወቱ መንመን የመነመነ መንማና ቁጭ ብልና ሰማ ሲባል ጢቅ የሚል እግዚአብሔር እውነት ላይ አፉን በደንብ የሚከፍት ሲነገረው ማይሰማ አሁን እንኳን የምናገረውን የሚያቅለሸልሻቸው ብዙ ሰዎች ተፈጥረዋል። ትውልድ እንዲተርፍ ስሜታችሁን ግዙ፣ ፍላጎታችሁን ግዙ።